ለሆነ ሰው መልካም ይሆናል አሜን ለሆነ ሰው መልካም ይሆናል አሜን እስኪ ለኔ ብለሽ መልካም ይሆናል ከዛሬ ጀምሮ I'm going to go to the house. እህት ቆርኖ ለከ እኛ ነጭ እንደምል እኛ ጥቁር እንደምል ማነው በህይወትሽ የማይቀርጉት እና ምናገረው እግዚአብሔር እንዲያለ በኃይል ታገለግኛለሽ አሜን በኃይል ታገለግኛለሽ አሜን ያውልሽ እኔ በውጪ ማነው አንቺ እሺ ብትይ ማነው ለትውልድ ሁሉ የሚቀር የምጻፍ ነገር ነው ማለት ሃሌሉያ አሜን አትሉማ እግዚአብሔር በህይወትሽ የማይጠፋጉት ያደርጋል አሜን ልጅ ሆይ ነካ አንቺ ጋር ይሆናለሁ እድሜሽ ሙሉ አደርጋለሁ አጎ ባንቺረ ይመጣል መንፈሳዊ አይንሽ ይከፈተ በኢየሱስም ይከፈተ በኤችአይቪ ላይ ቀባውሽ በካንሰር ላይ ቀባውሽ የሞተ ባንቺ ይነሳ ታሪክሽ ሙሉ ተቀየረ በኢየሆነላችሁ እኔ ምን ነው የምሰማው ለበርካታ ሰዎች የመንፈስ ቅዱስ ሙላት ያገኛቸዋል ምን አልኩ የመንፈስ ቅዱስ ሙላት ያገኛቸዋል አሜን የመንፈስ ቅዱስ ሙላት ያገኛቸዋል አሜን La chata corresine te que mamma sta bla corresine te que papà sta bla corresine te que e la chita culla rogine te que mamma sta bla culla rogine te que e la chita corresine te que mamma sta bla corresine te que e ole ya serra yallo ma don ya serra yallo amen le bizwoch kibr raft desta salam yemihun ከተለይ ቦታ የመጡ ነቢያቶች ፓስተሮች እንግዶች የሚያርፉበት አሜን የምጸልይበት የምመለክበት የምበላበት የምጠጣበት መልካም ቤት አድርገው ወደ ጂ ያስገባለው አለ አሜን እዚ ለኔ በዚ ለኔ ትልቅ ይሆነ ትልቅ ይሆነ ትልቅ ሆቴል ትልቅ ሆቴል ይኖረኛል ይኖረኛል ለብዙ ሰዎች ለብዙ ሰዎች ማረፊያ ይሆናል ማረፊያ ይሆናል ያው ለማይ ቢዚ ከተማ ላይ ብዙ ሆቴሎች አሉ ግን ያንተ ያው ያንተ ምንድነው ለየት የሚለው የተቀበዩ የእግዚአብሔር ሰዎች አንተ ጋር ያርፋሉ አሜን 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 እኔ ካንተ ጋር ይሆናለሁ አሜን አሁን ታቃለ ያንተ ጉሳኔ ሊንገሪ ከዚህ በኋላ ህይወት ሁሉ በቀኝ አዎ ለጌታ ይሆናለሁ በሚገባ ህይወቴ ለጌታ እውነት ነው ገንዘቤ ለጌታ እውነት ነው ኑሮዬ ለጌታ እውነት ነው አንተም በዚህ በትንሽ እድሜ ውስጥ ማነው በጌታ ምክንያት ማነው የሆነ ጉዳይ ባንተ ላይ ተነስተዋል እውነት ነው ሁሉ ግን የራስህ ጉዳይ ብላ ተወሰ ተነስተሃል እውነት ነው ማቻታ ኮላ ሮጂኔት ከፓፓሳ ፕላኩረጂኔት ከም የጌታ መንፈስ እንዲለኛል ልጄ ሆይ እኔ ካንተ ጋር ነኝ አሜን አንዳንድ ሰዎች አንተ እንደሞኝ ነው የሚያዩት እውነት ነው ግዚአብሔር እንዲያለ ካሁን በኋላ አሀ በጂ 100 ብር ይዛሃል አቶ ብርጅሁን አንድ ብርጅሁን ይዛሃል ይዛሃል ቆያዘው ከፈርጎ ድረስ ያውለ እገዘብ አንተ ገንዘብ ነው አንተ ብትፈልግ ለሱ ብትሰጥ ለሱ ብትሰጥ ለኔ ብትሰጥ ለእንትና ብትሰጥ ማንም አይከለክልም እውነት ነው አይደለም እንዴ አው አሁን ጌታ እንዲያለ ካሁን በኋላ ባንተ ገንዘብ አንተን አያገባም አለ ምን ማለቱ ነው ያንተ ገንዘብ እኔ በማላቆም መንገድ ወጪ አይሆንም ማለት አሜን ምን አልኩ ያንተ ገንዘብ አለ ጌታ ያንተ ገንዘብ እንደፈለክ ማነው እንደትናንትና ማነው ቆይ አምጣ ለምሳሌ ማነው ና ሲግዘብሶም እኔ ለሱ ሸይጣጣ ና አሜን ምሳብላ ቡና ጠጣ ታክሲ ክፈይ ማካቶ ጠጣ ቡና ላንተ ቡና ማካቶ ሻይ አሜን አሁን አይታል አሁን እኔ ከዚህ ጉዝ ማነው ገንዘብ የሰጠው አይቻለሁ አንዳንድ ሰው ቃሚ አለ በዚህ ጉዝ ማነው ጫት የሚቅም ነው ግን ወስዷል አሁን በዚህ ውስጥ ሌባ አለ እንዴ ሌባን ወስዷል የተቀባ ሰው አለ እሱም ወስዷል ሁሉ ወስዷል እንደፈለክ ማነው አሁን ጌታ እንዴ አለ እንደ ትላንትና ገንዘብን ማት ነው ለሌባ ለሰካራም ለእንትና ለእንትና ያንተ ገንዘብ ወጪ አይወጣም ማለ አሜን ገንዘብ አንተ ሳይሆን እኔ እቆጣጥራለሁ አሜን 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 ምርኮ ሁሉ ይመለሳል አሜን አሁን ኢየሱስ ገንዘብ ሁላችሁ መልሱ ሃሌሉያ ብሩ መልሱ ቶሎ መልሱ ያውሌ ብሪ ተመልሷል አዎ
አንተ ክስ ጀመርክ እንዴ አልጀመርክም አልጀመርክ ራሳቸው አምጥቶ ይሰጡ አይደለም እግዚአብሔር እንዴ አለ በየቦታ እየቀሩ አንተ የምትጠቀው አንተ የማታው ገንዘብ ሁሉ ከዚህ በኋላ ወደ እጄ ይመለሳል አሜን ተቀበልኩ ምን አልኩ በየቦታ ያለው አዎ በጌታ ፍቶ እየናገራለሁ አንተ የረሳው ገንዘብ ጭምር ሁሉ ወደ እጄ ይገባል አሜን ተቀበልኩ ጅማ አንተ ምን አለ ጅማ ሆቴል ነበርኝ ሽጬ መጣው አሁን እዚህ ቦታ ላይ ማለት ነው እዚህ አዎ እዚህ ያለውን ሰርቻ አጠናቅቄ እኔ ለወንጌል ጌታ ወደ ሚልከኝ ሁሉ ሄዳለሁ ምን እንደሆነ ተመስረው እዚህ ሆቴል ነው ሆቴል ነው አሁን ጌታ ቆ አለኮ ያንተ ሆቴል አለ እንደማንም አይደለም አለ እውነት ነው ለእግዚአብሔር ሰዎች የሚሆን እውነት ነው ደሞ በቤቱ ውስጥ ማለት ነው ለአምልኮ የሚሆን ቦታ አየው አዎ ስሩን ገስታ ውስጥ አረጋለሁ ላው ላይ ይከራያሉ ማንም ልክ እንደ ዛሬ እንዲህ በብዛት የሚመጡ አገልጋዮን ሁሉ እንዲያቀፍ በጌታ ፍቶ እየናገራው እኔ አሁን ወደ ቤቴ ልጅ አየማ ነው ብዙ ሰዎች መጥተው ሲያመልኩ ነው ማለው እውነት ነው እግዚአብሔር እንዲብሎኛል አዎ ቤቴ ቤቴ ነው አሜን እኔ ካንተ ጋር ይሆናለሁ አሜን ህይወቴ መልካም ይሆናል አሜን አንተ መልካም ሰው ነህ ላንተ ግን አቅም ጉልበት ይሆነች ማለት ነው ካንተ በላይ ማለት ነው ባለቤቴ ናት እውነት ነው ደግሞ ባለቤቴ በጣም ነብይ ናት እውነት ነው ታገለግላለች እና ሰላም በኢየሱስ ሰላም በኢየሱስ ትታውቃላችሁ ጓደኛ ነህ የቤተ ክርስቲያናችን አገልጋይ ነህ አንድ ላይ ማለት ነው ስታገለግሉ ነው ማለት ነው ታገለግላላችሁ ጸጋው ባንቺ ይመጣል አሜን እሺ እኔና በዚ እኔ እኔና እኔና ያንተ ባለቤት ያንተ ባለቤት ትርጋለም ትርጋ እልልታ ጥምጨባ ከስ በላ ክብር እሰይ የታ እልልታ እሰይ ኦሆ አምላክ ወረደ እያ ከዳ ከደ በጠላቶች ላይ ያደርገኝ የበላይ የታን የታ የክብር ዘመን ነው ያውል ያውል በጣም የምሰማው ልንገሪ እኔ ምንድነው ማለው ከተላይ ቦታ መጥቶ ሰዎች ማለት ነው አልጋ ይዛ አልያዝኩም የት ቢዚ ይሻላል አንተ አልጋ ሚያዝ ያለብ ማብራቱ መንገሻ ማብራቱ አዎ ማብራቱ መንገሻ አዎ የወተር ስም እኔ ነው የሚሆነው እውነት ነው ጌታ እንዴ አለ እኔ ስም አለ ጌታ ገና ከተለይ አለማ ሰዎች ጎግል ያረጉ መጥቶ አንተ ጋር እስከሚያርፉ ድረስ እኔ ቤትን ይባርካለሁ አሜን ሰላም ይሆናል አሜን ትርጋለም እንዴት ነሽ ደህና ነኝ አንቺ ነብይ ነሽ እሺ አሜን በትልቅ ባታገለግያለሽ እኔ ካንቺ ጋር ይሆናለሁ አሜን እኔ ነብይ እኔና ሶስቱም ልጆቼ ሶስቱም ልጆቼ በክብር በክብር እናገለግላለን እናገለግላለን ሃሌሉያ የገረመኝ ልንገርሽ አመና ቱሉማ አሜን እኔ አንድ ቃል ባውጣ ደስ ይለኛል ደሞ አንተ ማና እኔ ስላንተ ያ ሜላቾ ተኩራሽን አማኖች እጄ የሚያሳይ አንድ ሶስት በጌታ በኢየሱስን ከዚህ በኋላ እንዲህ ይሆናል ለአመታት ዝም ያለው ያንተ ጉዳይ ሁሉ ወደ እጅ ይገባል አሜን ደሞ ታሪካችሁ ይቀየራል አሜን የእግዚአብሔር ክንድ ያገኛችኋል አሜን ደስታችሁ ሙሉ ይሆናል አሜን እስ ልጆቼ በስ ልጆቼ አንተ ወደ ረጅም አመት ማኖ አንድ ላይ እንደምናገለግል አንተ አይቴ አይቴ አይዛ ደው አንተ ወስነሃል ወተ ወስነሃል ሰባት ግዘ ጽፍ ያለው ጽፋል ሰባት ግዘ ጽፋል እንዴ ነው የሚሆነው የታለ የእግዚአብሔር ሰው መንገሻ በደም ስመኝ አንተ ከሱ አትለይም ታገለግላላችሁ አሜን አለ ጌታ ቤቴን ይባርካለሁ አሜን ህይወቴን ይባርካለሁ አሜን መልካም አደርጋለሁ አሜን እኔ ማለት ነው ልጆች አሉኝ እኔ አራት ልጆች አሉኝ ከአራቱ ጉስ አንደኛው ልጅ በረከት ይባላል አሜን እኔ መጀመሪያ ልጅ ማን ይባላል በረከት ይባላል በረከት ይባላል መንፈሳዊ ልጅ አለች ስሙ ዘጻት ነው ዘጻት ዘጻት መጨረሻ ሶስተኛው ልጅ ያንተ ልጅ ሶስተኛው ልጅ እግዚአብሔር ነው ያለኝ ሶስቱን ይባርካቸዋለሁ አሜን እኔ ካንተ ጋር ይሆናለሁ አሜን ታሪኬን እቀይራለሁ አሜን ህይወቴ ሁሉ ያማረ ይሆናል አሜን ከዛሬ ማታ ጀምሮ በሁለታችሁ ይሄ ነው የመጻጋ ይመጣል አሜን ይሄው አጠናውልሽ አሜን በጌታ በኢየሱስ ስም አሜን እዚህ ከተማ ላይ ከመነሱ ሰዎች ውስጥ ማን ነው ቆይ ከባቻሎ ወስፈጠስ በጌታ በኢየሱስ ከዛሬ ማታ ጀምሮ በነብይነት ቅባት ባህል ታገለግያለሽ ከዚህ ማታ ጀምሮ በጌታ በኢየሱስ ትልቅ ጸጋ ያገኝሽ ህይወትሽ ይቀየር አይንሽ ይከፈት ሆኖልሻል በጌታ በኢየሱስ አይኔ ባህል ይከፈት ነገር አዲስ ሆኖልሃል አሁን ጸጋ ያገኝሽ በጌታ በኢየሱስ ሆኖልሻል አሜን አትሉማ መጸለይ ይፈልጋለሁ ልጸልይልሽ አንድ ምስጢር ነው ማለት ባንቺ በኩል ይሄንን ምስጢር በጉባኤ አላወራም ሌላ ሁሉ ጸልይልሻለሁ የእግዚአብሔር መንፈስ ባንቺ ላይ ባህል ይመጣል ምህረት ተመሳይ ምህረት እንደነሽ
ጉባኤ ለጌታ ክብር አመጣማ ሰ ከሲ በላይ እንታ ጌታ እጆች ደሶር ላይ ወለ ላይ ወለ ላይ ላንተ ያልተቻለ ላንተ ያጋተ አንደስ ነገር የለም ላንተ የሚሳን ጠላትን ቢፎክ ለጥቂት ጊዜ ነው አንተ ስትነሳ አድራሻው ሲሆን በከፍታ ላይ ታቆማ ጠላት አይኖያ ዲያብሎስ አይኖያ አንደበትን በሳቅ ትሞላለ የታል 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 የተዘጋን በር ትከፍታለ ጠላት አይኖያ ዲያብሎስ አይኖያ አንደበትን በሳቅ ትሞላለ ሃሌሉያ እኔ በጌታ መንፈስ ምንድን ነው ማለው በደንብ ስበኝ በዛሬ ቀን ይህ ኮንፈረንስ ባይወጣ ኖሮ ማለት ነው ከዛሬ ጀምሮ በሚቆጠር በ28ኛው ቀን እናትሽ ትሞታለች በ28ኛው ቀን በድንገት ማለት ነው እሷ ወርቃ እግሮ ተጎርቶ ነው ማለው የዛሬ ሳምንት ነው እግሯ ተመታል አሁን እሷ የት ናት ቤት ናት እግሯ ተኝታለች 28 ቀን ነው የቀራት ሃይማኖት ይገራ ለኪ ባስምንደን ቀን ማኖ የዚህ ከተማ ሰዎች ሁሉ ማኖ ነጭ ቀሚስ ለብሶ ማኖ በተለይ ማኖ የቃለ ህይወት ቤተክርስቲያን ሰዎች ወደ እነተ ቤት ለክሶ ሲሄዱ ነው ማያው ምናልሽ ቃለ ህይወት አገልጋይ ናት እሷ በጥሮት አገልግላለች እሷ ሞታ ማኖ ሰዎች ሁሉ መጥቶ ማኖ ወደ ቀብር ይዘው ሲሄዱ ማያው የጌታ መንፈስ እንዲህ ብሎኛል በዛሬ ቀን ይሄንን የሞት መንፈስ መትቻለሁ እናትሽ አትሞትም አሜን እኔ ሰላም አደርጋለሁ አሜን ይኸውልሽ አንቺ ብትወኝም ወንድሞች ቢሆንም ከዚህ በኋላ ለሌሎች አትደረገውም አሜን እኔ ጀማው ደሊንገሽ ወንድሞች ሁሉ ማነው ወይኔ እናታችን የኛ ጉዳይ ሳታይ ሞት ብሎ ማነው ሲያለቅሱ ነው ማየው ከነሱ ውስጥ ማነው መስፍን አየው መስፍን ታላቅ ወንድሜ ነው ፎቶ ይዤ ነው መስፍን ሀምጭሲ ለጌታ ከፍ ያለ ክብር ለልታ ሁሉ ሰው ለልታው ጭብጨባው ያሰማ መለሆና ከሲ በላይ መለሆና ከሲ በላይ መለሆና ባፓቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙሬ ከሲ በላይ አሜን ነው ወይ በጣም የገረመ ሊንገርሽ አሁን ሲወት ነው ያለው እዚህ ነው ያለው እዚህ ነው ያለው እዚህ ጉባኤ ውስጥ አለ ጉባኤ ውስጥ ልኖር የምችላል እሺ አለን ጌታ በለቅሶ ቦታ አላቆማችሁም አሜን በለክሶ ቦታ አላቆማችሁም አሜን ታሪኩ ታናሽ ወንድሙ ለሱ ከሱ ማነው አው ታሪኩ ምን ተዘኖት ታናሽ ወንድሜ ነው አው አለ ጌታ ቤታቹ ላይ የመጣ ለክሶ ሁሉ አንስቻለሁ አሜን እናትሽ ትፈወሳለች አሜን በዚህ አመት ቀብር የለም ሞት የለም ሀዘን የለም አሜን የጌታ ክን ያገኝሻል አሜን ልጅ ሆይ ነካ አንቺ ጋር ነኝ አሜን ለካ አንቺ ተኝተሽ በህልምሽ ማነው ብዙ ሰዎች ለብሶ ሲመጡ አይተሻል አው አሁን በያውልሽ በርከታ ሰዎች ነጭ ልብስ ማን ያይተሻል አው ነጠላ ለብሶ ተላንተ ወደ እህልም ላይ ሲመጡ አይተሻል አይደለም የጌታ መንፈስ እንዲህ አለ ይሄ ሁሉ የሚያሳይ ምን ነው ለክሶ ሊመጡ ያሉ ሰዎች ነበር በጌታ ፍቶኝ እናገራለሁ ከዛሬ ማታ ጀምሮ እናትሽ ትፈወሳለች አሜን ሰላማ ይመለሳል አሜን የሞት አባጅ አይሰራም አሜን ታሪክሽ ይቀየራል አሜን ባንቺ ትልቅ ባት ይመጣል ግን ሰዎች ይቃወሙሻል ምን ይሻልሻል ያውልሽ በታርጫ ከተማ ላይ በትልቅ ባት እንደሻለሽ አሜን ግን ሰዎች አንቺን አይቀበሉሽም አውነት ነው እስከዛሬ አይቀበሉም ሰው አይቀበልሽም አው በጣም ገርሞ ያ ግን ጌታ እንዲህ አለ እዚህ ያሉ ሰዎች ከዚህ በኋላ ይቀበሉሻል አሜን እዚህ ሀገር ያሉ ሰዎች ባይቀበሉም እንኳን ኢትዮጵያ ሁሉ ይቀበሉሻል አሜን ያውልሽ አንቺ ማን ነው ገና እዚህ ቦታ አንድ ቦታ ቁጭ ምትይስል አይደለሽም አንቺ አሜን ጌታ እንደ በክብር አኖርሻለሁ አሜን መልካም ጸጋ አሜን መልካም ክብር አሜን መልካም ኑሮ አሜን መልካም ብሮች እኔ ከፍትልሻለሁ አሜን ለዛም ያውልሽ አንቺ ማን ነው የሚያምር ህይወት የሚያምር ጦሶ የሚያስበት ትዳር አሜን ጤነኛ ልጆች አሜን ጤነኛ ህይወት አሜን ጤነኛ የሆነ ፋይናንስ የማይሸራረፍ የማይቆራረጥ ዛሬ የነቀን ነው በየጥየን ጥፌ ነው ያመጣው ጽፈሻል አው ይሄው ያንቺ ቀን ነው ያንቺ ጊዜ ነው አሜን ከዛሬ ማታ ጀምሮ ሁሉ ተቀየረ አሜን ደስታሽ ሙሉ ይሆናል አሜን
ያው ይገበኛል አንቺ ቃልዎት ፋሚሊዎች ናቾ አይደለም ፋሚሊ አው ናቾ ደሞነ በጀት ማገለግለው እኛ በግድ አይደለም ብዙ ያው ልጅ አሁን በእኛ ቸርች ሜምበሮቹ ማነው እኛ ቸርች አባል ብቻ ከ3 ሚሊዮን በላይ አባል አለ እኔ የማንሰው በስጋ አልፈልግም ግን ከጌታ እንደሰማ ከሆነ ማነው አንቺ ራስሽ ችለሽ በግድ እስከምትቆሚ ድረስ አንድ ላይ እናገለግላለ አሜን በኢየሱስ ሃሌሉያ ሃሌሉያ ከዛሬ ማታ ጀምሮ በጌታ በኢየሱስም ሰዎች ባንቺ እጅ ይፈወሱ አሜን አሁን ጸጋ ያገኝሽ የሞት አባጅ አይሰራም ከእንግዲህ በኋላ ሆነልሽ በኢየሱስ ሆነልሽ አሜን የጌታ መንፈስ ላንቺ ድጋሜ እስከሚያሳውቅሽ ድረስ ማነው አንቺ ከኛ ታገለግያለሽ ሁሉ ያማረ ይሁን መልካም አድርጊያለሁ አጽናውልሽ ክፋት የለም ሀዘን የለም ጸጋ ያገኝሽ አይንሽ ከፈተ በኢየሱስም